የተከበርሽ የምወድሽ ህሊና በአሜሪካ ሀገር ሆነሽ ባለሽ እግዚአብሔር ይጠብቅልን። እናቴ ከአንድ ሁለቴ ሶስቴ በከባድ መታማ ድንገት በምመጣበት ሰዓት እንኳን ሳትለይ እየመጣች ባልሞስንዴ ሙሉ በሙሉ የምትረዳ በሃይማኖቷ የጸናች ነችና የእናቷ ነፍስ ይማር። እሷን በረድኤት ይጠብቅልኝ። እሷን አባቶች ጸሎታቸው ላይ ደይም በእግዚአብሔር ያው እኔ የምሰጠው በኢትዮጵያ ህዝብ ስም ነው። 16 ዓመት አልቅሻለሁ። የመጨረሻውን ሰርጀሪ ሳደርግ ተስፋ ቆርጬ ነበረ። በአንድ ቀን ስትጠሪ በመደገታው አይዞህ 200,000 ብር ነው የረዳኝ። በእናንተ ስም ስላገለግላችሁ እኔ ኖሮኝ አይደለም፣ አሁንም በአርቲፊሻል ነው ያለሁት። የዚህ ሰዓት ነው ጸሎታችሁ አይነኝ፣ እሳቸውም አይርሱ በሌለ ብላችሁ አነሱ። ዛሬ ብፁዕ አባታችን አቡነ ማቴዎስ እና ብፁዕ አባታችን አቡነ ፊሊጶስ የተገኙበት ምክንያት ይሄ የተጀመረ አገልግሎት እንደዚህ ከዋክብት ሆነው የቤተክርስቲያን ጌጦች የመጡበት ምክንያት እነሱም ይገልጡታል። ቤተክርስቲያኗ ይሄንን ህዝብ በሚቀጥለው የስብከተ ወንጌል አመራር ሁሉ ይሄ የተጀመረው እንዳይቋረጥ የሚቻለውን ጸሎታቸውን እንደሚያደርጉ መምህራንንም በይበልጥ እንደሚያሰማሩ ይሄን ሊያረጉልን ስለሆነ የሚያስብላችሁ የሚቀበላችሁ ስላለ ይሄን እንድታውቁት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ ማቴዎስ፣ ብፁዕ አባታችን አቡነ ፊሊጶስ ለወንጌል እጅግ የሚያስቡ አባቶቻችን አስተማሪዎች ናቸው። እንደውም እግዚአብሔር ይመስገን በኮሌጁም በስብከተ ወንጌሉም በሁሉም ላይ እያበረቱ ነውና ይሄንን ህዝብ በዚሁ መንፈስ እንዲቀጥል ቅዱስ ሲኖዶሱም ይሄንን ትኩረት እንዲሰጠው እንደዚሁም ደግሞ ስብከተ ወንጌል መምሪያው ማደራጃ ሁሉ ትኩረት እንዲሰጠው እኔ በታናሽነቴ ለብፁዓን ሊቃነ ጳጳሳት ይሄንን አሳስባለሁ። ይሄንን ተቀብሎ ይሄንን ህዝብ እየመራ ቤተክርስቲያናችን ወጣቱን ወደ ቤቱ ወጥቶ ሽማግሌው አዛውንቱ ሳይቀር በዚህ መንፈስ እንዲቀጥል እንዲደረግልን ይሄንን እለምናለሁ። ይሄ ደግሞ እንደሚደረግ የታወቀ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዘላለማዊ የማይሸጉት ንጉሥ የማይበድሩት ባለጸጋ በዚህ ጊዜ ነው የማይሉት እስከዚህ ጊዜ ይኖራል የማይባል ዓለማትን ፈጥሮ የሚያስተዳድር የሚገዛ የሚመግብ ልጆቹን የሚወዳቸው የሚቆጥራቸው የሚያውቃቸው የሚጠብቃቸው በሰማይ ኪሩቤል የሚያመሰግኑት በምድር ሰራዊት የሚገዙለት አምላካችን እችን ዕለት እችን ሰዓት ባርኮ ቀድሶ ስለሰጠን ለስሙ ለአባትነቱ ለቸርነቱ ክብር ምስጋና። እግዚአብሔር ሰዎችን ያስነሳል። እግዚአብሔር አንድም ጊዜ ስራ ፈቶ አያውቅም። በዘመናት ሁሉ በደጉም ዘመን በክፉም ዘመን እግዚአብሔር ነቢያትን ሊቃውንትን መምህራንን ለሕዝቦቹ እግዚአብሔር ያዘጋጃል። በአካብና በኤልዛቤል ዘመን ኤልያስን አዘጋጅቷል። በሆዜያ ዘመን እነሆ ኢሳይያስን አዘጋጅቷል። ብዙ ጊዜ ብዙ ሰዓትን ማለት ስለሌለ አሁን ደግሞ እነሆ ወንድማችን መላከ ሰላም ዘበንን አሁን በፕሮግራም ሳይ 24 ጉባኤ ነው ከአሜሪካ መጥተው ያደረጉት። በእውነት ልናመሰግናቸው ይገባል። ወገናቸውን ሀገራቸውን ስለሚወዱ ያንን ስራቸውን ትተው ቤታቸውን ትተው መጥተው እኛን አስተማሩ። እግዚአብሔር ክብር ይስጥልን። ይህንን ፈልጌ ነው። ነቢይን እግዚአብሔር ያስነሳ ሊመክር ሊያስተምር፣ በተለያየ መምህራን እግዚአብሔር ለልጆቹ ይመግባል። በዚህ መሰረት
ነው። ዛሬ ደግሞ እኛ እንዴት መጣን ትንሽ እናገራለሁ። እንባ የሚቀድማቸው ህዝባቸውን የሚወዱ ርሩ ደግ የሆኑ እነሆ ምግባቸውን ብቻቸውን የማይበሉ አቶ ቁምላቸው የሚባሉ ብዙ ሰው የሚያውቃቸው እግዚአብሔር የሚያውቃቸው መልአኩ ቅዱስ ሚካኤል ወዳጃቸው አባታቸው የሆነ ትላንትና መጥተው እዛ የምሰራበት ቦታ ከልቅሶ ጋር ነገሩኝ። አባታችን መምህር ዘበነ በየቦታው እያስተማረ ነው፣ እየመከረ ነው። ብዙ ህዝብ አለ፣ ብዙ ምዕመናን አሉ። ለምን አባቶች ብቅ ብለው ያንን ህዝብ ለምን አይመለከቱም ብሎ ከእንባ ጋር ነገረኝ። ወንድማችን ወልደ አማኑኤል እኔ ከተሳካልኝ ሁለት ሶስት አባት ይዤ እመጣለሁ፣ ካልተሳካልኝ ግን ብቻዬንም ቢሆን እመጣለሁ ብዬ ቃል ገባሁ። በዚህ መሰረት ነው ስመጣ ደግሞ በየመንገዱ መንገድ የሚሰሩት መንገድ በሰሩበት ቦታ ቤተ ክርስቲያን ተክለው የሚወጡት ወንድማችን ዶክተር ሳሙኤል በመካከላችን ተገኝተው ከባለቤታቸው ጋር ባልሳሳ መካከላችን ስለተገኙ ደስ ብሎኛል። ደስ ይበላችሁ። አዎ እነዚህ ወገኖቻችን ደጋጎች፣ ቤተ እግዚአብሔርን የሚሰሩ ድሆችን የሚረዱ ከእንባ ጋር ሀገራቸውን ለሀገራቸው የሚያለቅሱ ስለሆነ በመካከላችን በመገኘታቸው ደስ ብሎኛል። በዚሁ አጋጣሚ ደግሞ አቶ ቁምላቸው አሁንም ደስ ስላላቸው የወንድማችን የመምህር ዶክተር ዘበነ አገልግሎት ደስ ስላላቸው ባለቤታቸው ወይዘሮ ህይወት በአሜሪካ ቤቱን ይጠብቃሉ፣ በዚያ ያለውን ስራ ይመራሉ። እሳቸው እዛ ባይኖሩ ያን ስራቸውን ባይዙላቸው በዚህ መጥተው ይህን አገልግሎት አይሰጡም ነበረ ብለው ምን እናድርግ ምን ላድርግ ብለው ደስ ስላላቸው እስቲ እንደው ለአገልግሎቱ ለትሩፋቱ ለድካሙ ዋጋ እንኳን ባይሆን በእግዚአብሔር ስም በቤተ ክርስቲያኔ ስም ለእሱ የምሰጠው ስጦታ አለኝ ብለው ስለነገሩኝ አቶ ቁምላቸው ያዘጋጁትን ስጦታ እስቲ ለዚህ ለውድ ህዝቦቹ ያሳዩና ለወንድማችን እንድናስረክበው ፈቃዶት ይሁንልኝ። በእውነቱ ዛሬ የሁለት በህይወቴ ደስ ከሚያሰኘ አንዱ ነው ማለት ይችላል። አንደኛው ይህ ቤተ ክርስቲያን ከመቆርቆሯ በፊት መቃኞን እያለች እንደውም የመምህር ተፈራ የመላከ ሰላም ተፈራ ይሆን ልጃቸው ነኝ ብሎ አሁን ተዋወቁ። እሳቸው ባሉበት እንዲሁ በዚህ ወደ ስራ ውጭ ሆኜ ስመላለስ ዛሬ 30 ዓመት በፊት ማለት ነው ይህንን ቤተ ክርስቲያን አጥሩ በሽቦ ነው እጅ ሾክ ያለው ሽቦ አጥሩ የሚዘጋው እንደዚህ በሁለት ቆርቆሮ የዛን ጊዜ መጥቼ ለአምላኬ ልሳል ዝም ብዬ ገብቼ ሳይ ቅዳሴ አለ፣ ግን ቤተ ክርስቲያኑ እየቀደሱ እላቸው ላይ ሊወድቅ ነው። ጭቃው በጭቃ ነበረ፣ እላቸው ላይ ሊወድቅ ደርሶ እግዚአብሔር ወይ ምንድን ያሳየ አልኩና እንደገና ሄጄ ወጥቼ ስመለስ ገባው። ገብቼ አሁንም ሳይ መሬቱ እንደዚህ ካርቤት ምንጣፉ ለብሷል፣ ግን ከስር ያለው አፈር ነው። ሳር ደሟል። አሁን ለነበሩት አለቃ አባቴ ሆይ እኔ ገንዘብ ኖሮኝ አይደለም ያን ያህል ተርፎኛል። አሁን ይህንን ለማሰራት አሁን ትጀምራላችሁ አዲሱ ወይት አረገና ሲሉ በሉስኪ ይህንን ላድስላችሁ ብዬ ውስጥ ያለውን በሙሉ አስፈርሼ ጭቃውን በተቻለ ግድግዳውን አስፈርጌ
ያን ቃል አድርጌ ከሄድ በኋላ ዛሬ ይህን የመሰለ ራእይ ይሄ ነበር። ይኸው አምላክ ይመስገንብኝ ይህን የመሰለ አካባቢ እንዴት እንዲቸል ቤተክርስቲያን የሚያይጠፋ ጀናና ይሄ ፎቅና መንታውት ፎቁን አታስቡት ቪላ ቪላ ያን የመሰለ ቤት ሰው እየኖረ እንዴት እግዚአብሔርን ቤት ዞር ብሎ አየው ብዬ አሁን ያንን አደስኩና እንደገና ድንቱን ዙሪያው ደግሞ የቤተክርስቲያኗ ድንጋይ እንትን ጭቃ ነበር እንዲየዘለል ነው የምገባው አንዳንድ አሁን ፎረት እንትን ሳወር እንዴ ይህ ዘሎ ያልጠገበ ህፃን ይህ ሁሉ ሲሰራ እኛ ምንድን ነው ብለው አቶ አለማየሁ እዛ ለቅሶ ላይ ትናንትና አግኝቻቸው ነበር። አቶ አለማየሁ በእርግጥ የማየንትን ሊቀመንበር አዎ፣ እና እሳቸው ደግሞ ሸምግለዋል። እንደው በማየቴ እንዴት ደስ አለኝ። ሁለታችንም እንባ የመጡት እኔ ስፈልግ ላይ ስፈልግ አገኘሁት፣ እኔም ላይወት ስፈልግ አገኘሁት ተባብለን እዚህ ቅዱስ ስላሴ ቤተ እንትን ለቅሶ ላይ እንትን ስንላከስ ነበር። ዛሬ መጣለሁ ብለው ነበረ እንጃ አልመጡም ማለት ነው። እና ያን ሁሉ ነገር ከሰራው በኋላ ይህን የመሰል ያን ማልመው ነገር ተሰርቶ አልቆ ዛሬ መምህራችንን ለሰራው ይህ በቂ ነው ብያለሁ። እንደው መቼም ሰው አንድ ብር ሰጠም 100,000 ብርም ሰጠም ሚሊየንስ ዋናው ምንድን ነው? ሀሳብ። እና ትናንት አባቴ ጋር ሲሄድ ምን አልኩ? አባቴ ወይ እባክህ አንድ ነገር ልግዛለሁና እንደው መቼስ ሰጠም ከኛ በጣም ደስ እንደው ላምጣና እርሱ ወርሶ ሰምቻለሁ ሆነ ያሉት ዋላ አይ እንጂ በራሴ የምሰጠው አካል አንተንም ልብ ያለው ይዘናና ስለ አሁን እንግዲህ መስቀል አለ ምን አለ መስቀል ብዙ ይሰጠዋል። እንደው ያቺ ባለቤቱ እዛ ሀገር ላይ ቁጭ ብላ ቤተሰቡን እየጠበቀች አይዞ እኔ ያለውልህ ሂድ አስተምር ቀስ ብለና ማንነው ዛሬ እንዴት አይነት ስንት ፐርሰንት ቢሆን ነው ባለቤቶቻችን ይህን ያህል እንዲጠንካራ ባለቤት የሚሆኑልን? ዛሬ የመምህር ባለቤት አይዞ ስላለችው ለሁለቱ አባታችን ባርከው አባቶች ባርከው እንዲሰጡልኝ ያን ቤት ሀብል አምጥቻለሁ።
የተከበራችሁ የእግዚአብሔር ቤተሰቦች፣ እኔ ደግሞ መምህር ዘበነ ሳቀው ብዙ ጊዜ ነው። ባለፈውም አሜሪካ ሄጄ ደብረ ሰላም ላይ አስተናግዶኛል። እነሆ ከባለቤቱ ከህይወት ጋር እዛም ተጋብዣለሁ፣ ከህሊና ጋራ። ስለዚህ እኔ ደግሞ መቼም ያው ለሊቃውንት የሚሰጠው መጽሐፍ ነው፣ ድርሳነ ቀይሮስ ቀላዲዮ የሚባል የምርምር መጽሐፍ። አባቶቻችን ሊቃውንት የተመራመሩት የምርምር ሰው ስለሆኑ እኔ ደግሞ በስሜ ይህንን መጽሐፍ ለበረከቱ ፊልጶስ ይሰጡልኛል። ብፋሁነ ፊልጶስ ወንድማችን ይሰጡልኛል። እግዚአብሔር ይስጥልን፣ እግዚአብሔር ያቆየልን። በሌላ ጊዜ በሌላ ፕሮግራም ደግሞ በሰፊው እንገናኛለን። ለአሁኑ ለሰዓታችሁ፣ ለጊዜያችሁ እዚህ መድረክም ላይ ያሉትን አቶ ቁምላቸውንም አቶ ሳሙኤልንም መምህራችን ሊቀ ሊቃውንት ቁመንሳንም በዚህ አካባቢ ያሉ አገልጋዮችንም እናንተንም በእግዚአብሔር ስም አመሰግናቸዋለሁ። ከእግዚአብሔር ቤት እግዚአብሔር አይለያችሁ። ወንድማችን እንደተናገሩ መንደራችን እንደተናገሩ እሳቸው ስጦታ ይዞ መጥተዋል። ያው እኔ የምሰጠው በኢትዮጵያ ሕዝብ ስም ነው። 16 ዓመት አገልግያለሁ። የመጨረሻው ሰርጀሪ ሳገለግል ተስፋ ቆርጬ ነበረ። በአንድ ቀን ስትጠሪ በመደገታው አይዞ ብሎ 200,000 ብር ነው የረዳኝ። በእናንተ ስም ስላገለግላችሁ እኔ ኖሮኝ አይደለም፣ አሁንም በአርቲፊሻል ነው ያለሁት። የዚህ ሰዓት ነው ጸሎታችሁ አይለይ፣ እሳቸውም አይርሱ። የፍቅር መግለጫ ነው። ከስጦታው በላይ ፍቅር ነው። ይሄ ምልክት ነው። ምልክት ስጦታ የፍቅር ምልክት ነው እና የወንድማችንን ከመውደዱ የተነሳ ሁላችንም ከፍቅር የተነሳ ነው። ከዛ በላይ ደግሞ እናንተ የመምህር ዘበነ የቤተ እግዚአብሔር ስጦታ ናችሁ። ለቤተ እግዚአብሔር እናንተን ለቤተ ክርስቲያን እናንተን የሰጠ አምላክ እግዚአብሔር አምላካችን የተመሰገነ ይሁን፣ ስሙ የከበረ ይሁን። ብፁዓን አባቶቼ፣ ብፁዓን ማቴዎስን፣ ብፁዓን ፊልጶስን ጸሎታችሁ ቡራኪያችሁ አይለየኝ። እግዚአብሔር አባቶቻችንን ይጠብቅልን። አቶ ቁምላቸውን በጣም እግዚአብሔር ይስጥልኝ፣ በረከት ይስጥልኝ። በጣም ከመሳቢ ናቸውና በእውነት የሰጡኝን ስጦታ እስከ መጨረሻው ጠብቄ ይኖራል። ሌላው ደግሞ በዚህ አጋጣሚ ቅድም እንደጠቀሱት ሁለቴም ሶስቴም በማስረዝምበት ጊዜ ባለቤቴ ህሊና ታደሰ ሁልጊዜ እንደውም እንደሱ ሀሳብ በየሶስት ወር እዚህ መጥቼ 10 ቀን እያስተማርኩ እንዲሄድ ሙሉውን ትኬት እኔ በረከቴ ነውና ይሄንን አድርግ ትለኛለች ሁል ጊዜ። አሁንም በማስረዘምበት ጊዜ ከዚህ ፎቶ ስለምልክና ትንሽ ቆይ አገልግል እያለችኝ በዚህ ሁኔታ ነው። እንደገና ደግሞ ደብሬ ሁለት ብፁዓን አበው ያቁታል፣ ደብረ ገነት መድኃኔዓለም በዋሽንግተን ያለ፣ በዛ ያሉት የሰበካ ጉባኤ አባላት፣ እንዲሁም ደግሞ እንደዚሁ ቤተክርስቲያን በአጠቃላይ ባለፈው ራሱ የሚገርማችሁ እዛ ሄዶ ምንድን ነው የሚሆነው ብለው ይሄንን አስበው እንደውም ለመጓጓዣ እንዲሆን ብለው ከዛ ራሱ ገንዘብ ልከውልኛል። አሁን የተወሰነ አስበው፣ ምክንያቱም ሁሉንም እንቅስቃሴ የማደርገው በራሴ በሆነ ያውቃል። ሁሉንም ትኬትን በገዛ ወደዚያ ገር ስመጣ የት ማስተምር ሲሄድ የነዳጅ ሆነ ምንም ያው የራሴ ነገር ነው የምጠቀመው እና ይሄ ደግሞ ዛሬ የማየው ብፁዓን አባቶቻችን እዚህ መጥተው እንዲህ አይነት ነገር ሲደረግ እናንተ ደግሞ ይህን በጸሎታችሁ ስለምትረዱኝ በእውነቱ እጅግ አድርጌ ነው ማመሰግነው። ቤተክርስቲያናችንም እስካለ ድረስ በማገልገል ይርዳል። ወንድማችን ኃይሉ ዘማሪ ያ200,000 ከማስተምረው የሰኞ ጉባኤዎች በረከት እንዲሆነው ነው ልክለት የነበረው የጉባኤው ነው እና ይሄ ሁሉ ነገር ለእኔ እጅግ የሚያበረታ ነው እና በዚህ ልግለጽ ልገልጸው አልችልም። ቅድም አቶ ሳሙኤልም ሳነሳ ነበር
በግብ በእያንዳንዱ ነገር ላይ የሚያደርጉልኝን ይሄ ነው ብሎ መናገር እንደ ዋጋ እንዳይቀር እንጂ እግዚአብሔር ለሁሉ የሚያደርግልኝ ስጦታውን አቶ ቁምላቸው የሰጡት እኝህን በብፁ አባቶቻችን የተባረከውን የተከበርሽ ሞድሽ ህሊና በአሜሪካ ሀገር ሆነሽ ባለሽ ያለትጠብቅልኝ እና ከአንድ ሁለቴ ሶስቴ በከባድ መታማ ድንገት በመመጣበት ሰዓት እንኳን ሳትለየ እየመጣች ባልሞክስ እንዴ ሙሉ በሙሉ የምትረዳ በሃይማኖቷ ይሰማች ነችና የእናቷ ነፍስ ይማር። እሷንም በረድኤት ይጠብቅልኝ። ብፁዓን አባቶች ጸሎታቸው አይደ በእግዚአብሔር ስም ሁሉ አመሰግናለሁ። እግዚአብሔር ስ በሰላም የዋልክ በሰላም ብታሳድር አምላካችን ህዝቦች ይ ወገኖች ባርካቸው ቀድሳቸው በክፉ መከራ ሁሉ ጠብቅልን። ለሀገራችን ለኢትዮጵያ ሰላሟን፣ ፍቅር፣ አንድነቷን ለህዝባችን በረከትን አድልልን። ማትም ቆማችሁ ዘምሩ። ክብርና ምስጋና ለሥላሴ ይሁን።